ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ አላችሁ ወይ? እንዳላችሁ ተስፋ በማድረግ እኛም አለን እያልን የዛሬውን ፕሮግራም እንጀምራለን። እንደተለመደው የኛ ቻናል ላይ እንደለመዳችሁት በሳምንቱ በወጡ ሙዚቃዎች ላይ በቪዋቸው ተመርኩዘን ደረጃ አውጥተን ለእናንተ እናቀርብላችኋለን። ዛሬም እንደተለመደው በዚህ ሳምንት የወጡትን ሙዚቃዎች ይዘንላችሁ ቀርበናል። እንደምትወዷቸው ተስፋ እናደርጋለን። በቀድሚያ ግን ያው እንደተለመደው ላይክ፣ ሼር፣ ሰብስክራይብ ማረጉን እንዳይረሱ እያልን ወደ ዛሬው ፕሮግራም እንሄዳለን ማለት ነው። ይመቻችሁ። በአራተኝነት ደረጃ ያስቀመጥ ነው የቡጁ ስታር እና የጊሎ ካሳን። የዚህ ልጅ የስም ትርጉም የምታውቁ ቡጁ ስታር ምን እንደሆነ ግራ ገብቶን፣ የዚህ ልጅ የስም ትርጉም የምታውቁ ከታች ኮመንት ላይ አስቀምጡልን። ብቻ ቡጁ ስታር እና ጊሎ ካሳ ከዚህ በፊት ላቦሮ የሚል ሙዚቃ ሰርተዋል። ምኖሸዋ ላይ ከሁለት ዓመት በፊት የተለቀቀ ነው፣ ገብታችሁ ማየት ትችላላችሁ። ይህኛው ሙዚቃቸው ደግሞ ልቤን ሰጠው የተሰኘ ርዕስ ሰይሞታል። ዳይሬክቲንጉ ላይ ይዞ ተሳትፋለች። ላሪክስ ሙሌ ሩትስ፣ ሜሎዲ ጊሎ ካሳ፣ ሞዴል ልዩ እጅጉ ተሳትፋለች። ፕሮዳክሽን ማናጀር ላይ ራሱ ብርጅስታር ነው የሰራው። በያዝነው ሳምንት ከተለቀቀ ጀምሮ እስካሁን እኛ ይህን ቪዲዮ እስከምንሰራ ድረስ ያገኘው ቪው 32581 ነው። ይህም በእኛ ስኬል አራተኛ አድርጓል ከዚህ ሳምንት ከወጡት ስራዎች መካከል። በሶስተኛነት ደረጃ ያስቀመጥ ነው የኦሮምኛ ስራ ሲሆን ሚፍታ ኑሩ ኔቢክታ የተሰኘ የመጀመሪያ ስራው ነው። ከዚህ በፊት ሚፍታ ኑሩ አልሰራም ስራ፣ አዲስ ስራው ነው። እናበረታታለን እንዳለን በዚሁ አጋጣሚ። ግጥምና ዜማውን ራሱ ሚፍታ ኑሩ ይሰርቶታል። ዳይሬክቲንጉን ሰለሞን ባልቻ፣ ሞዴል ላይ ዳግማዊት ጌቱ ተሳትፋለች። ሙዚቃ ቅንብር ሚኪያስ ሞገስ ሰርቶለታል። ይሄ ሚውዚክ ቪዲዮ የተለቀቀው ቪዥን ስታር ላይ ሲሆን በያዝነው ሳምንት ከተለቀቀ ጀምሮ እስካሁን ይህንን ስራ እስከምንሰራ ድረስ ያገኘው ቪው 81632 ቪው ነው። ይህም በእኛ ሰንጠረዥ ላይ የሶስተኛ ደረጃን እንዲይዝ አድርጎታል። በሁለተኛነት ደረጃ ደግሞ ዲዲ ጋጋ ጄጄ የተሰኘ ሙዚቃ ይዞ መጥቷል። ዲዲን ዋዜ በሚለው ስራው እናውቀዋለን በደንብ። ከኛ ከአድማጮቹ ጋር ያስተዋውቀ እሱ ስራው ነበር። በዚህኛው ስራው ደግሞ ሜሎዲ ላይ ሜሎዲ ኤንድ ላሪክሱን ራሱ ዲዲ ጋጋ ሰርቶታል። ዳይሬክቲንጉን ጆና ሰርቶለታል። ሞዴል ላይ ደግሞ ሄርሜላ ትንሴ ሰርተዋለች። ሙዚቃው ከተለቀቀ ጀምሮ ይህንን ስራ እስከምንሰራ ድረስ ያገኘው ቪው 229782 ቪው ነው። ይህም በእኛ ሰንጠረዥ ላይ የሁለተኛ ደረጃ እንዲይዝ አድርጎታል። ይህን ስራ ማየት ከፈለጋችሁ ሆፕ ኢንተርቴንመንት ላይ ተለቋል፣ ግቡና ዩት እንላለን። በዛሬው ሰንጠረዣችን የአንደኝነት ደረጃን የያዘው ማኪ ኬቢ አልወድም የተሰኘ ስራዋ ሲሆን ማኪን ከዚህ በፊት ደነገጠ፣ በህልሜ ነው፣ አሜሪካና የተሰኘው ሙዚቃ አሜሪካንን ከዲዲ ጋጋ ጋር የተሰራችው ስራ ማለት ነው ከህዝቡ ጋር በደንብ አስተዋውቆታል። አሁን ደግሞ በአዲስ ስራ መጥታለች። ይህን ስራዋን ዜማውን ብስራት ሱራፌል ሲሰራላት፣ ግጥሙን ኢዮቤል ብርሃኑ ሰርቶታል። ፕሮዳክሽን ማናጀር ተክለ አባተ፣ ሄኖክ ሀብተ ማርያም ወይም ቃቆ ሰርተውላታል። ሞዴሊንግ ላይ ሄኖክ ሽታሁን፣ ዳይሬክቲንግ ኤልሳቤት በለጠ ሰርታላታለች። ይህንን ቪዲዮ እስከምንሰራ ድረስ ያገኘው ቪው 557028 ቪው አግኝቷል። ይህም በእኛ ሰንጠረዥ የአንደኝነት ደረጃን እንዲይዝ አድርጎታል። ይህን ስራ ማግኘት ከፈለጋችሁ ነውም ሪከርድስ ላይ ተረቋል፣ ግቡና ዩት እንላለን። እሺ አድማጮቻችን፣ የዛሬው ስራችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ እያለን የዛሬውን ቪዲዮ በዚህ እንዘጋለን። ቻው።